በሰው ልጆችና በእንስሳት የአናኗር ቅርበት ምክንያት ከእንስሳት ወደ ሰው የሚተላለፉ በሽታዎች በርካታ እንደሆኑ ይነገራል። ከነዚህ በሽታዎች መካከልም የብዱሻ በሽታ ተጠቃሽ ነው። ይህ በሽታ ከተስፋፋባቸው ሀገራት መካከል ኢትዮጵያ አንዷ ናት። መሰል በሽታዎች ከጊዜ ወደ ጊዜ መባባስ እያሳዩ በመሆናቸውና የህብረተሰቡን አናኗር የሚያዛቡ በመሆናቸው በባለድርሻ አካላት የጋራ ትብብር እየተሰራ እንደሚገኝ የህብረተሰብ ጤና ኢንስቲትዩት ዳይሬክተር ዶክተር ኤባባተ ይናገራሉ። የነዚህ በሽታዎችና ወረርሽኞች መነሻና የስርጭት ሁኔታ እንዲሁም የሚያስከትሉትን ውጤት ስናይ በርካታ ማህበራዊና ኢኮኖሚያዊ ዘርፎችን የሚነኩ በመሆናቸው እንደ ቀድሞ በአንድ ዘርፍ ወይም አካል ጥረት ብቻ ለመከላከልና ለመቆጣጠር የሚቻል ባለመሆኑ የሁሉም ባለድርሻ አካላትና የአስተዳደር እርከኖች የተቀናጀ ትብብርና ርብርብ ይጠይቃል። ይህንንም መሰረት በማድረግ ተቋማችን ከሌሎች ተቋማት ጋር በመሆን ከእንስሳት ወደ ሰው የሚተላለፉ በሽታዎችን ለመከላከልና ለመቆጣጠር ትኩረት ሰጥተው በመስራት ላይ ይገኛል። በሽታው በሀገር አቀፍ ደረጃ ለመስፋፋቱ የተለያዩ ምክንያቶች የሚነሱ ሲሆን ችግሩን የተባባሰና ከቁጥጥር ውጪ እንዲሆን ያደረጉት ምክንያቶች ብለው የጤና ሚኒስትር ዴኤታ ዶክተር ሊያ ታደሰ ያስቀመጧቸው ከሚመለከታቸው አካላት ጋር በጋራ መስራት ያለመቻሉና ለችግሩ ትኩረት መንፈግ እንደሆነ ገልጸዋል። በዚህ ረገድ ያለው ችግር የህብረተሰቡ ግንዛቤ አናሳ መሆን፣ በሚመለከታቸው ተቋማት መካከል ያለው ቅንጅትና ትብብር አነስተኛ መሆን፣ በአጠቃላይ ከአመራርም ጀምሮ ለጉዳዩ የተሰጠው ትኩረት በቂ አለመሆን፣ ለበሽታው መከላከል የሚያስፈልገው ግብአት አቅርቦት በሚፈለገው መጠንም አለመኖር፣ እንደዚሁም የክትባት አቅርቦቱም መጠንም ሆነ በጥራት አነስተኛ መሆን ዋና ዋናዎች የሚጠቀሱ ችግሮች ናቸው። ስለዚህም እነዚህን እንግዲህ የተለዩት ችግሮችን ለማስወገድ ከምንጊዜውም በላይ በተለይ እነዚህ ሴክተሮች ተቀናጅተው ትኩረታቸው የበሽታውን በጋራ የማጥፋት ሆኖ ቅንጅትና ቁርጠኝነትን ይዞ መስራትም ያስፈልጋል ማለት ነው። የህብረተሰብ ጤና ኢንስቲትዩት ከተመሰረተበት ጊዜ አንስቶ ከበሽታው ጋር የተያያዙ ስራዎችን ሲሰራ የቆየ ቢሆንም ከችግሩ መባባስና በሌሎች ተያያዥ ምክንያቶች ተጨማሪ የላብራቶሪ አገልግሎት የሚሰጡ ተቋማትን በክልል ከተሞች መጨመር በማስፈለጉ በሁለት ክልሎች ላይ ላብራቶሪዎቹ ተሰርተው ወደ ተግባር ሲገቡ በተያዘው ዓመት በቀጣይነት እንደሚሰራ በህብረተሰብ ጤና ኢንስቲትዩት ተመራማሪና የዘርፉ አስተባባሪ ዶክተር ባዬ አሸናፊ ይገልጻሉ። በትግራይና በአማራ ክልሎች አሁን ሰርቪሱ ተጀምሯል ላብራቶሪው ማለት ነው። ስለዚህ በእነዚህ ላብራቶሪዎች 807 ናሙናዎች የብሬን የእንስሳ ናሙናዎች የብሬን ናሙናዎች ምርመራ ተካሂዷል። ከነዚህ ውስጥ ደግሞ 792ቱ በእኛ ተቋም ነው። ከነዚህ ውስጥ 6609 የሚሆኑት ፖዚቲቭ ናቸው። መቀሌ 15 ናሙናዎች ተመርምረዋል። 11 የሚሆኑት ፖዚቲቭ ናቸው 73%። ባህር ዳር ኦልሞስት በጉዞ ላይ ነው። አሁን ጥሩ ፕሮግረስ አለ። ኦልሞስት አንድ ሳምፕል እንደዚህ ሞክረዋል። ሌላው ደግሞ በጅጅጋ ከሲዩስ ፓርትነር ጋር በመሆን በእነሱ ጅጅጋ ዩኒቨርሲቲ የዋነልዝ እዛ ጥሩ የሆነ የተቋቋመ አንድ ኢኒሽቲቭ አለ። እነሱ ላብራቶሪውን አቋቁሞ ኦልሞስት እስከ ሞለኪውላር ድረስ አሁን በቅርቡ ጃንዋሪ 29 አስመርቀዋል። እንግዲህ እኛ ከላብራቶሪ አንጻር ደግሞ ከምርመራ አገልግሎት አንጻር እንደ ኢፒኤችአይ እና ከሌሎች አጋር አካላት ጋር በመሆን በኦሮሚያና በደቡብ ክልሎች በዚህ ዓመት ለማቋቋም እቅዱን ይዘናል ማለት ነው። ኋላ ቀር የሚባለውና በበሽታው ለተጠቁ ሰዎች የሚሰጠው የክትባት ሕክምና ከተጠቃሚዎች አኳያ በቂ የሚባል ካለመሆኑ ባሻገር የመድኃኒት እጥረት ችግርም እንዳለበት ይነገራል። ምክንያቱ ምን ይሆን ብሎ አሃዱ ላነሳው ጥያቄ ዶክተር ባዬ ተከታዩ ምላሽ ሰጥተዋል። እንግዲህ ለሰዎች የሚሰጥ ከተነከሱ በኋላ የሚሰጥ የክትባት መድኃኒት አለ። ስለዚህ እሱ መድኃኒት እንግዲህ ብዙ ንክሻ ስለሚበዛ አንዱ እዚህኛ ተቋም የሚመረተው መድኃኒት ነው። ሁለተኛው ከውጭ የሚመጣ መድኃኒት ነው። ስለዚህ አሁን በዶላር ምክንያት አብዛኞቹ ከውጭ የሚመጡት እያስመጡ አይደለም። ስለዚህ ጥረት አለ። እዚህኛ ተቋም የምትመረተውን ብቻ ነች። እቺ ደግሞ እንግዲህ በአንድ አዲስ አበባ ብቻ 11,000 በስድስት ወር እና በሰባት ወር ፈላጊ ካለ ለዛውም ወደ እኛ ተቋም የሚመጣ በሀገር ደረጃ ከ150,000 በላይ ያስፈልጋል ማለት ነው ዶዝ። ስለዚህን ስናየው ከፍተኛ የሆነ እጥረት አለ ማለት ነው። የዓለም አቀፍ የጤና ድርጅት እንደ አውሮፓውያን አቆጣጠር በ2030 ካስቀመጣቸው የጤና እቅዶች መካከል የብዱሻ በሽታን ማስወገድ አንዱ እንደመሆኑ ኢትዮጵያም የዚህ ስምምነት አካል እንደመሆኗ ጉዳዩን ለመክታት ከባለድርሻ አካላት ጋር በጋራ የመስራቱ ስራ ተጠናክሮ መቀጠል እንዳለበት ተነግሯል።